የሂደት ካርታ ሶስት ካናዳ ውስጥ አሁን ካናዳ ደርሰዋል ቀጥሎስ ደረጃ አንድ ወደ መጨረሻ መዳረሻው ያቅኑ የአየር መንገዱ የእንግዳ መቀበያ አገልግሎት ወደ ማረፊያው በሚኖረው ጉዞ ያግዞታል ደረጃ ሁለት! የሚያግዙትን ሰዎች ይተዋወቁ እንደደረሱ ባሉበት የሰፈራ ፕሮግራም ወይም ሪሴትልመንት ፕሮግራም መሰረት ከለጋሾቹ ወይም በመንግስት ከሚደጎመው ድርጅት አስቸኳይ የመኖሪያ ድጋፍ ይቀበላሉ ሲደርሱ የእንኳን ደና መጡ አቀባበል ይደረግሎታል እናም ማወቅ ያለበውትን አስፈላጊና ጠቃሚ ህግና መመሪያዎችን ያብራሩሎታል ደረጃ 3 በጊዜያዊ ማረፊያ ይቆዩ በመንግስት የሚደጎሙ ድርጅቶች ወይም ድጋፍ አድራጊዎቹ ካናዳ ሲደርሱ የሚቆዩበትን ጊዜያዊ ማረፊያ ያዘጋጁልዎታል ጊዜያዊ ማረፊያው እንዳሉበት የሰፈራ ፕሮግራም ይለያያል ደረጃ አራት አስፈላጊ ለሆኑ ሰነዶች ያመልክቱ ለጋሾቹ እና ድጋፍ አድራጊ ተቋማቱ ለአስፈላጊ ሰነዶች ማመልከቻ እንዲያስገቡ ያግዞታል ጊዜ ሰጥተውም የእያንዳንዱን ሰነድ አስፈላጊነት ያስረዶታል ከእነዚህ ሰነዶች ውስጥ አንዱ የማኅበራዊ ዋስትና ቁጥር ነው ይህ ቁጥር በጣም ጠቃሚ ነው በካናዳ ሥራ ለመሥራት እንዲሁም ለመንግሥት የድጋፍ ፕሮግራሞችና ጥቅሞች ለማመልከት ያስፈልጋል በምትኖሩበት ግዛት ወይም አካባቢም የጤና መድህን ካርድ ለመውሰድ ያመለክታሉ ይህም የጤና ጥበቃ አገልግሎት ተደራሽ ለመሆን ይረዳውታል እነዚህ የመታወቂያ ሰነዶች የእርስ ናቸው ማንም ሌላ ሰው ወይም አካል የእርሶን ሰነዶች መያዝ የለበትም የሰነዶቹን ቅጂ ወይም ኮፒ በመያዝም በጥንቃቄ ማስቀመጥን አይርሱ ደረጃ አምስት የባንክ የሂሳብ መለያ መክፈት በመንግስት ድጎማ የሚደረግላቸው ድርጅቶች ወይም ለጋሾ የባንክ መለያ እንዲከፍቱ ይረዳውታል እንዲሁም በካናዳ ገንዘብን እንዴት መያዝና መጠቀም እንደሚቻል መረጃ ይሰጥታል ደረጃ ስድስት ወደ ቋሚ ቤት መግባት ቋሚና ምቹ ቤት ባገኙ ጊዜ ከጊዜያዊው ማረፊያዎ መውጣት ይኖርቦታል ይህም ለሌሎች አዲስ መጪዎች ክፍት ቦታ እንዲኖር ያስችላል ለጋሾ ወይም በመንግሥት ድጎማ የሚደረግላቸው ድርጅቶች ቋሚ ቤት እንዲያገኙና የኪራይ ውሎችን በሚገባ እንዲረዱ ያግዞታል በአዲሱ ቤቶ እንዴት በደህንነት መኖር እንደሚችሉም ያሳየታል ደረጃ ሰባት ልጆችን ትምህርት ቤት እንዲሁም አዋቂዎችን ወደ ቋንቋ ትምህርት ማስገባት በአዲሱ ቋሚ ቤቶ ከገቡ በኋላ በሚኖሩበት አካባቢ ወይም ግዛት ስላለው የትምህርት ስርዓት ድጋፍ የሚሰጡት ለጋሾች ወይም በመንግሥት የሚደጎሙ ድርጅቶች ያስረድዎታል በቤተሰብ ውስጥ ያሉ ልጆች ትምህርት ቤት እንዲገቡ አዋቂዎች ደግሞ ቋንቋ እንዲማሩ ወደ መማሪያ እንዲገቡ ያግዛሉ በዚያም አዋቂዎች እንግሊዘኛና ወይም ፈረንሳይኛ በነፃ ይማራሉ በዚያ ስለ ካናዳውያን ባህል ያውቃሉ እናም ሰዎችንም ለመተዋወቅ ምቹ ሁኔታ ይፈጠርላቸዋል ደረጃ 8 የህክምና አገልግሎት ማግኘት አስቸኳይ የህክምና ወይም የመድኃኒት ፍላጎት ካለ ለጋሾቾ ወይም ድጋፍ አድራጊ በመንግሥት የሚደጎሙ ድርጅቶች ያግዞታል በሚኖሩበት አካባቢ ወይም ግዛት የጤና ክብካቤ ፕሮግራም ተጠቃሚ መሆን እስከሚጀምሩ ድረስ የእርስን እና የቤተሰቡን ጤና በሚመለከት ጊዜያዊ የፌዴራል ጤና ፕሮግራም ዘ ኢንተሪም ፌደራል ሄልዝ ፕሮግራም ወይም መሰረታዊ የጤና አገልግሎቶችን ይሸፍኑሎታል አለርጂም ይሆን ከአመጋገብ ጋር የተገናኘ ጉዳይ የሚያስፈልጎትን አስቸኳይ የህክምና እርዳታ በሚመለከት ለሚያምኑት አንድ ሰው ማሳወቅ አይርሱ ደረጃ ዘጠኝ የሚኖሩበትን ማህበረሰብ ማወቅ የሚኖሩበትን አዲስ ማህበረሰብ እንዲያውቁ የሚያስችል ገለፃ በለጋሾ ወይም በመንግስት የሚደጎሙ ድርጅቶች አማካኝነት ይደረግሎታል ለምሳሌ በአካባቢው መንቀሳቀስ እንዲችሉ የአካባቢውን የህዝብ ትራንስፖርት እንዴት እንደሚጠቀሙ ያስረድታል ኑሮ ሲረጋጋ ሰዎችን ለመተዋወቅ ይሞክሩ ይህንንም ለማድረግ ተከታዮቹን መጠቀም ይችላሉ የበገው ፍቃድ ተግባሮች ላይ መሳተፍ ትምህርት ቤት ወይም ቋንቋ ትምህርት ውስጥ መሳተፍ ባሉ የቡድን ስብስብ መርሃ ግብሮች መግባት ማህበራዊ ማዕከላትን መጎብኘት ደረጃ አስር ቀልጣፋና ጤናማ ሆነው ይቆዩ ሊሳተፉ የሚችሉባቸው የተለያዩ የስፖርትና የጊዜ ማሰለፊያ አማራጮችን ይመልከቱ ደረጃ 11 ራስን ለመቻል እርምጃ የውሰዱ። መሰረታዊ ፍላጎቶቹን ለማሟላት ብቻ የሚበቃ ገንዘብ ስለሚቀበሉ ለጋሾ ሆኑ በመንግስት የሚደጎሙ ድርጅቶች እርሶ የሚቀበሉትን ገንዘብ እንዴት በኃላፊነት መጠቀም እንዳለቦት ይመክሮታል እነርሱንም ከስራ ቀጠረ የሚገናኝ አገልግሎት ጋር እንዲያገናኙት መጠየቅ ይችላሉ ደረጃ 12 በአንድ አገር ውስጥ ተረጋግቶ ኑሮን መምራት ጊዜና ጥረትን የሚጠይቅ ነው እርዳታ ሲፈልጉ ወይም ጥያቄ ሲኖሮ ይጠይቁ ሊረዳውና መፍትሄ ሊፈልግሎ ስለሚችሉ የሚያምኑትን ሰው ሲያገኙ ስጋቶን እንዲሁም የገጠሞትን ፈተና ያጋሯቸው ሁሉም የሰፈራ ፕሮግራሞች በነፃ የሚሰጡ ናቸው እያንዳንዱ ግን የተለያየ አይነት ስለሚሆን በዚህ ቪዲዮ ውስጥ ያሉ የደረጃዎቹ አካሄድ ከዚህ የተለየ ሊሆን ይችላል መልካም ዕድል በካናዳ thank you